يهمني اقول رساله لجيبس يتوابروا تاريب امريتس بافريكا كان دي متدرغون انكسكاسي اندتفرعنا قطعناو يتقوان لقانس اندمجين لما من تقدالج The agreement gives landlocked Ethiopia access to the sea امريتس يه اتيوبيا ناي سومالي لاند بوله هكار مهنوا لجيبس كباد راس متاتورو ويتوال ودايما احنا لما بنتكلم نقول دي سائل اتيوبيا ني كي بحراك هالمهن با ايران لاي لمنورات تزنونا ما سادق لما تشاو يقطعناو يزوتا بجيقو متفلقونوال جيبس بچوان قرج ايتيوبيا تساكالات بزوج با اوروبيانو يهاي حيارات تامت مجمريالت با ايتيوبيا نا با سومالي لاند مكاكل يتدرسون يمقبابي اثمم من نتاس ملكتو ايتيوبيا وتقلاي منستر ايتيوبيا كاي بحارن متقامي مياسكيلاتن ودبلا ماكنيت سمم من نتلاي درسان لج يميلون ينگقراتشون عرفتنگر وستو ግራሲ ጋቡ በልዩልዩ ብዙሃን መገናኛዎች ታይቷል ሶማሊላንድ በኤደን ባህረ ሰላጤ የምትገኝ ሀገር መሆኗን ጠቅሰው ጠቅላይ ሚኒስትሩ ያሰራጩት መረጃ የተሳሳተ ነው ሲሉ ተደምጠዋል ይህ ድምዳሜ ትክክል ነበርም አልነበርም ለማለት ግን የቀጠናውን ሁለንተና ከጊዜያዊ ስሜትና ከቃላት ስንጠቃ ተሻግሮ መንበልከትን በእጅጉ የሚያሻሆኑ ይገኛል እርግጥ ነው أي بحر تبلو يميتراون يو هاكل اللي ميو واسم تاقرات ساودي عربيا، يمن، جيبس، سودان، إرترانا، جيبوتي ناچو ونوم يكي بحر بولتكا بك أي بحر وابي جاي تكتران دالونا يكوابي اجنين ملكا بولتكا سكا سوماليانا سومالي لاندي تلتتون يتورك يتوابروت عربي مريتنا يكواتار مينا بممرمر مجن زبكن اسجگار اي دلم ينجيزي ኢትዮጵያ በኤደን ባህረ ሰላጤ ላይ የባህር በርና ወታደራዊ ጦር ሰፈር መገንባቷ የቀይ ባህር ፖለቲካ ተሳታፊና ተጽዕኖ ፈጣሪ ያደርጋታል ወይስ አያደርጋትም የሚለውን ጥያቄ በቅጡ ለመመለስ በር ይከፍታል ጤና ይስጥልን የተወደዳችሁ የሳሎን ቲዩብ ቤተሰቦች በዛሬው መሰናዷችን ቀደም ብለን በተቀሰነው አግባብ ኢትዮጵያ የቀይ ባህር ፖለቲካ አካል መሆኗ ቀጠናው ላይ የራሳቸው ኢኮኖሚያዊና ፖለቲካዊ ፍላጎት አልፎም ተጽዕኖ እንዲኖራቸው በሚፈልጉት ሀገራት ዘንድ ምን አይነት ትርጉም ይኖረዋል ስንል ጉዳዩን ለመፈተሽ እንሞክራለን በተለይም በዚህ ረገድ ጉዳዩ በተባበሩት አረብ ኤሚሬቶች በግብጽና በእስራኤል ዘንድ የሚኖረውን አንድምታ መመርመር ነገሩን በመልአት ለመረዳት አጋዥ ይሆናል የሚል እምነት አለን አብራችሁን ከቆያችሁ ሁሉንም የምትሰሙት ይሆናል እንደተለመደው ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ ደማስተውስ እንወዳለን በአውሮፓያኑ ጃንዋሪ 1 ቀን 2024 ኢትዮጵያና ሶማሊያ የግዛት አካላት የምትላት ራስ ገዝቷ ሶማሊላንድ የተፈራረሙት ስምምነት አዲስ አበባን ከ30 አመታት በኋላ ወደ ገናናው የባህር ፖለቲካ የሚመልስ ነው ይሄ ወደ ባህር የመመለስ ምርጫ ደግሞ የቱንም ያህል ኢትዮጵያ የንግድ መርከቦቿንም ሆነ የጦር ቤዟን ኤደን ባህረ ሰላጤ ላይ በትገነባ የመርከቦቿ የንግድ እንቅስቃሴም ሆነ አሰማራዋለው ያለችው ጦር አላማ ቀይ ባህርና ለቀይ ባህር መሆኑን ግን አይቀይረውም ለዚህም ነው ብዙዎች ሶማሊላንድ የሀገርነቱ ቅና ለማግኘት ስትል ብቻ በደረሰችው ስምምነት ለኢትዮጵያ 20 ኪሎ ሜትር የባህር ዳርቻን ለ50 አመታት በሊዝ ለመልቀቅ በመስማማት እንታይቷ የምስራቅ አፍሪካ ሀገር ያለምንም እንቅፋት ተገላ ወደ ቆየችበት ባህር እንድትገባ ታስችላታለች በማለት የሚናገሩት It is not a commercial it is an annexation of territory የሶማሊያ መንግስት ይህንን ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጻረር ሲል ተቃውሞታል ውድቅም አድርጎታል እንዲህ ያለው ፍጹም ግብታዊ ሆነው የሶማሊያ መንግስት ጠንካራ ተቃውሞ በሰዓታት ውስጥ አዲስ አበባ የሚገኘው አምባሳደሩን ከመጣት ጀምሮ በፕሬዝዳንቱ ሐሰን ሼክ መሐመድ በኩል የወደብ ስምምነቱን የሚያፈርስ እስከ መፈረም የደረሰም ነበር በሶማሊያ ከተሞችም ከፍተኛ ህዝባዊና ፖለቲካዊ ተቃውሞች እንዲቀጣጠሉ ሆኗል ታዋቂ ልሂቃንና መሪዎችም ስምምነቱ በሶማሊያ ሉዓላዊነትና በቀጠናው መረጋጋት ላይ ስለሚኖረው አደገኛ እንድምታ ለመደስኮር ጊዜ ያልወሰደባቸውም ነበር ሶማሊያ አባል የሆነችበት አረብ ሊግም ሞቃዲሾን ደግፎ አዲስ አበባ የሶማሊያን ሉዓላዊነት ለመድፈር ሙከራ አድርጋለች ከሚለው ከሰሳው ጀምሮ ስምምነቱ ዓለም አቀፍ ህግን የጣሰ የሶማሊያን የግዛት አንድነትም አደጋ ላይ የጣለ በማለት በኢትዮጵያ ላይ ተነስቷል እንደሚታወሰው የአውሮፓ ህብረትም የሶማሊያን አንድነት ሉዓላዊነትና የግዛት አንድነት መከበር አስፈላጊነት አጽንኦት ሰጥቶ
በኢትዮጵያ ላይ መመሪያ የሰጠ ሲሆን የአሜሪካ ውጭ ጉዳይ ሚኒስቴር ደግሞ በስምምነቱ ላይ ያለውን ስጋት ገልጾ ሁሉም ባለድርሻ አካላት በዲፕሎማሲያዊ ውይይት ችግሩን እንዲፈቱ ማሳሰቡ አይዘነጋም። ብዙዎች እንዲህ ያለውን የሀገራትና የህብረቶች መግለጫና ማሳሰቢያ ኢትዮጵያ የባህር በር የማግኘት ፍላጎቷን አስመልክቶ ከተከተለችው የተዛነቀ አካሄድ ይመነጫል ሲሉ አስተያየታቸውን ይሰጣሉ። በተለይም የኢትዮጵያው ጠቅላይ ሚኒስትር ባሳለፍነው ጥቅምት ወር ለሩብ ክፍለ ዘመን አይደፈር ሆኖ የቆየውን የሀገሪቱን የባህር በር ፍላጎት አስመልክቶ ለፓርላማ አባላቶቻቸው መግለጫ ሲሰጡ ነገሩን ከሀገሪቱ ህልውና ጋር በቀጥታ አዛምደው ከመናገራቸው በላይ በቀይ ባህር የባህር ተደራሽ ለመሆን ታሪካዊ መብትን ወደፊት ማምጣታቸው ጥያቄውንም ሆነ ሀገሪቱን እንደ ስጋት የሚመለከቱ ጎረቤቶች እንዲበራከቱ ምክንያት ሆኗል ባይ ናቸው። በተለይም ጠቅላይ ሚኒስትሩ በንግግራቸው በ19ኛው መቶ ክፍለ ዘመን ገናና የነበሩት የኢትዮጵያ ጦር መሪ ራስ አሉላ ንግግርን ቃል በቃል በመጥቀስ ቀይ ባህር የኢትዮጵያ የተፈጥሮ ወሰን ነው ማለታቸው አዲስ አበባ የቀይ ባህር አካል የመሆን ፍላጎቷ ውዴታን ብቻ ሳይሆን ኃይልንም ያማከለ ሊሆን እንደሚችል ብዙዎች መረዳት እንዲይዙና በቀናት ልዩነቶች ውስጥም ይህንን የባህር በር ባለቤትነት ጥያቄ ኤርትራ፣ ጅቡቲና ሶማሊያ ውድቅ እንዲያደርጉት ሰበብ ሆኖ ነበር። ያም ሆኖ ከሁለት ወራት በኋላ ኢትዮጵያ አሰብ ሲጠብቁኝ ሶማሌላንድ ተገኘው የሚል ዜና ይዛ ወደፊት መምጣቷን ተከትሎ ውጥረት እየፈተነው ባለው ቀጠና ሌላ ሽኩቻ ተፈጥሯል። ሆኖም ሽኩቻውና በኢትዮጵያ ላይ የዘነበው ውግዘት በፍትሐዊ ዓይን ያልተመረመረና ኢትዮጵያ ስለሆነች ብቻ የበረታ ነው የሚለው ሙግት ገፋ ብሎ እንዲሰማ ምክንያት የሆነው ደግሞ በአርምሞት አልፎ የነበረው የተባበሩት አረብ ኤሚሬትስ በሶማሊላንድ ከዚህ ቀደም የነበራት መሰል ሚና ነው። ኢትዮጵያ ከሶማሊላንድ የወደብ ባለቤት ለመሆን የሚያስችላትን የመግባቢያ ስምምነት መፈራረሟን ተከትሎ እየደረሰባት ያለውን ትችት ኢፍትሃዊ ነው የምትለው ከዚህ ቀደም በርካታ ሀገራት የወደብ ልማትን ጨምሮ በተለያዩ መስኮች በዓለም አቀፍ ደረጃ እውቅና ከሌላት ሶማሊላንድ ጋር ስምምነቶች መፈራረማቸውን ጠቅሳ በእነዚያ ሁሉ ጊዜያት ያልተደለቀ የስጋት አታሞ አሁን ከየት መጣ ብላ በመጠየቅ ነው። ይህን ማለቷ በግልጽ ስሟን አትግለጸው እንጂ የተባበሩት አረብ ኤሚሬትስን እንደሆነ ግን ከማንም የተሰወረ ሊሆን አይችልም። የመግባቢያ ስምምነቱ በኢትዮጵያና በሶማሊላንድ መካከል ያለውን የጸጥታ ኢኮኖሚያዊና ፖለቲካዊ አጋርነት በማጠናከር ኢትዮጵያን በቀይ ባህር ቀጣና ተላውጦ ላይ ጠንካራ ተዋናይ እንድትሆን ያስችላታል ተብሎ ታምኗል። ለዚህ ደግሞ አቡዳቢ ከሶማሊላንድ ጋር ያላትን ልዩ ግንኙነትና ከኢትዮጵያ ጋር የፈጠረችው ይፋዊ መስተጋብር ራሱን የቻለ ሚና እንዳለው ከታመነ ሰነባብቷል። እንደሚታወቀው ከዚህ ቀደም የተባበሩት አረብ ኤሚሬት በሶማሊላንድ የበርበራ ወደብ ልማት ላይ ትልቅ ሚና ነበራት። ይህም በአፍሪካ ቀንድ ያላትን አዲስ ስትራቴጂያዊ ፍላጎት በግልጽ የሚጠቁም ነው። በአውሮፓውያኑ ሜይ 2016 መቀመጫውን በዱባይ ያደረገው ዲፒ ወርልድ የበርበራ ወደብን የቀጠናዊ የንግድ ማዕከል ለማድረግ የ442 ሚሊዮን ዶላር ስምምነት ከሶማሊላንድ መንግስት ጋር የተፈራረመው ፊርማ ፕሮጀክትም የወደብ ስራን ብቻ ሳይሆን የልማቱ አካል የሆነ ነፃ ዞን መመስረትን የሚያካትት ጭምር ነበር። የተባበሩት አረብ ኤሚሬትስ ከዚህም ባሻገር ከዋና ከተማዋ አየር ማረፊያ ጎን የጦር ሰፈር ለመገንባት ወሰናም ነበር። ይህም በወቅቱ ሀውቲዎችን ለመዋጋት ጥቅም ላይ ይውላል ተብሎ እስከ መነገር ደርሶ ነበር። ይህ ከሆነ ከሁለት ዓመት በኋላ እንደ አውሮፓውያን አቆጣጠር በመጋቢት 2018 ደግሞ ኢትዮጵያ በበርበራ የወደብ ፕሮጀክት ልማት 19 በመቶ ድርሻ እንዲኖራት መደረጉ አይዘነጋም። የተባበሩት አረብ ኤሚሬትስ በአፍሪካ ቀንድ በተለይም በዲፒ ወርልድ አማካኝነት ለመፍጠር የፈለገችው የንግድና የጦር ዞን በቀይ ባህር ኮሪደር ላይ የኔ ከምትላቸው ሀገራት ጋር ጥምር ኃይል ለመፍጠር ካላት ስትራቴጂያዊ ዓላማ የሚመነጭ እንደሆነ ይታመናል። ይህም ለተባበሩት አረብ ኤሚሬትስ የባህር ደህንነት ስትራቴጂና በቀጠናው በተለይም በኢትዮጵያ ገበያ ላላት የኢንቨስትመንት ፍላጎት ወሳኝ መሆኑ አይጠረጠርም። የተባበሩት አረብ ኤሚሬትስ ሶማሊላንድ ውስጥ ያሳደረችው ልዩ ፍላጎት ጨምሮ በአፍሪካ ውስጥ የጀመረችው እንቅስቃሴ በመካከለኛው ምስራቅ ሀገራት መካከል እየሰፋ የሄደው ፉክክር አካል ተደርጎ ቢወሰድ ወደ ስህተት ድምዳሜ ሊያመራ አይችልም። በእርግጥም ኤሚሬትስ በሞቃዲሾዋ ሶማሊያ ትልቅ ተጽዕኖ ካላቸው ኳታርና ቱርክን ከመሳሰሉ የቀጠናው ኃይሎች በተቃራኒ በሶማሊላንድ ተጽዕኖዋን ለማስፋት በእጅጉ ትፈልጋለች፣ ትጥራለችም። ምንም እንኳን
የተባበሩት አረብ ኤምሬት በበርበራ የሚገኘውን የጦር ሰፈር ግንባታ ኋላ ላይ ለማቆም የወሰነች ቢሆንም አቡዳቢ በሶማሊላንድ ያላት ተጽዕኖ ግን አሁንም ከፍተኛና የቀጠለ ነው። ኢትዮጵያ የቀይ ባህር አካል ብትሆን በእጅጉ ከሚፈልጉና ውዝግብ ከፈጠረው የመግባቢያ ሰነዱ ውጥን በስተጀርባ ኤምሬትስ በትልቁ ጥያቄ የሚነሳባትም እንዲህ ባለው የጠነነ ፍላጎቱ አንጻር ሲታይ ነው። ነገሩን ከሌላኛይቱ የቀይ ባህር ቀንደኛ ሀገር ግብጽ አንጻር ካየነው ደግሞ በስጋት የተቀየደ ሆኖ እናገኘዋለን። እንደሚታወቀው ግብጽ ከዚህ የኢትዮጵያና የሶማሊላንድ የመግባቢያ ስምምነት በኋላ የሶማሊያ ሉዓላዊነትና የግዛት አንድነት ሊከበር እንደሚገባ በመግለጽ በኢትዮጵያና በሶማሊላንድ የባህር መዳረሻ ስምምነት ላይ ያላትን አቋም ደጋግማ በተቃውሞ አሰምታለች። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ደግሞ ስምምነቱን ከመቃወም አልፎ በማንኛውም ሁኔታ ከሶማሊያ ጎን እንደሚቆሙ አረጋግጠዋል። የግብጽ የውጭ ጉዳይ ሚኒስቴርም የሶማሊያ ሉዓላዊነት ሙሉ በሙሉ የማክበር አስፈላጊነትንና የተፈጥሮ ሀብቷን የመጠቀም መብቷን በማጉላት ዝርዝር መግለጫዎች አውጥቷል። እንዲህ ያለው የበዛ ስለ ሶማሊያ የግዛት አንድነት አጽንኦት የሰጠ የሰሜን አፍሪካዊቱ ሀገር መግለጫ ከፍየሏ በላይ ሆነ ተብሎ ለሚነሳበት ጥያቄ ግብጽ ምላሽ አድርጋ የምታስቀምጠው ከዚያ የመግባቢያ ስምምነት ሊነሳ የሚችል ቀጠናዊ አለመረጋጋት በእጅጉ ያሳስበኛል የሚል አጭር አረፍተ ነገር በመመለስ ነው። ሆኖም በግልጽ እንደሚታወቀው የግብጽ የውጭ ፖሊሲ የሚቀረጸው ቀጠናዊ ጥቅሞቿን ባካተተው ሰፋ ያለ የብሔራዊ ደህንነት ጉዳይ፣ በተለይም ደግሞ በቀይ ባህር ደህንነትና በአፍሪካ ቀንድ ላይ ባላት ተጽዕኖ እንዲሁም ከኢትዮጵያ ጋር ባላት የውሃ ጥያቄ ላይ ተመስርቶ ነው። ይህ የግብጽ ፖሊሲ በረጅም ዘመን የሥነ መንግሥት ታሪኳ ውስጣዊ የግዛት መረጋጋትን ለማስጠበቅ ካላት ፍላጎት ጋር እንዲስማማ ተደርጎ አልፎም ስዊስ ካናል ደህንነቱ የተጠበቀ ወሳኝ የባህር ንግድ መስመር ሆኖ ለካይሮ የውጭ ምንዛሪ ገቢ ምንጭ እንዲሆን ታስቦ የሚቀረጽ ነው። ለዚህ ከሰሞኑን አብዱል ፈታህ አልሲሲ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በካይሮ በነበራቸው ጋዜጣዊ መግለጫ አሁናዊውን የሶማሊያን ጉዳይ እንዴት አድርገው በውስጥ ለሚነሱባቸው ፖለቲካዊ ጥያቄዎች ማስተንፈሻነትና ለግብጽ ህልውና አሳሳቢ አድርገው በአንድ ድንጋይ ሁለትና ሶስት ወፎች ለማውረድ እንደተጠቀሙበት ማስታወስ ብቻውን ይበቃል። ወደ ነገራችን ስንመለስ ከቅርብ ጊዜያት ወዲህ እየታዩ ባሉ ተላውጦች ግን ካይሮ የተባበሩት አረብ ኤምሬትስ በአፍሪካ ቀንድ የምታደርገውን እንቅስቃሴ እንድትፈራና ቀጠናዊ ጥቅሟን ሊቀንስ እንደሚችል እንድታመን የሚያስገድዳት ሆኗል። በተለይም ኤምሬት የኢትዮጵያና የሶማሌላንድ ጉልህ አጋር መሆን ከጀመረችበት ጊዜ አንስቶ በልዩ ልዩ ጉዳዮች ኢትዮጵያን ስትደግፍ የቆየች መሆኗ ለግብጽ ከባድ ራስ ምታት ሆኗል። ለዚህ አንዱ ማሳያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከግብጽ ጋር የገባችበት አከራካሪ አቋም ሊጠቀስ ይችላል። ይህ መሆኑ ካይሮ ኤምሬት በፊት ለፊትም ሆነ በጀርባ የምትደግፈውን የቀጠናውን ማንኛውም አዲስ እንቅስቃሴ በስጋት እንድትመለከተው የሚያደርጋት ነው። በተጨማሪም የተባበሩት አረብ ኤምሬትስ ከእስራኤል ጋር የተፈራረማችው የአብርሃም ስምምነት ወይም አብርሃም አኮር የግብጽን የፖለቲካ የኢኮኖሚና ስትራቴጂያዊ ጥቅሞች ሊያዳክም እንደሚችል፣ በተለይም በስዊስ ካናል ላይ ያለውን የሀገራቱን ጥገኝነት ለመቀነስ የሚያስችሉ እቅዶችን ኤምሬትስ ልትቀይስ ትችላለች የሚል ፍርሃት ካደረባት ሰነባብቷል። የኢትዮጵያና የሶማሊላንድ ስምምነት አዲስ አበባ በቀይ ባህር ላይ ከሚኖራት ሚና ባሻገር በኢትዮጵያ በተባበሩት አረብ ኤምሬትስ እና በእስራኤል መካከል አንዳች የሶስትዮሽ ጥምረት አቋምን ሊያጠናክር የሚችል ከመሆኑ አኳያ ካይሮ በመልካም የማታየውና ይህንንም ለመቋቋም በንቃት የምትሰራበት ጉዳይ እንዲሆን የሚያደርጋትም ለዚህ ነው። የመጨረሻው ነጥብ ነገሩን ከእስራኤል ፍላጎት ጋር አስተሳስሮ ማየትን በእጅጉ ሚሻ ነው። እንደሚታወቀው የአፍሪካ ቀንድ ለቀይ ባህር መግቢያ ባለው ቅርበት ለእስራኤል ስትራቴጂያዊ ጠቀሜታ ያለው ቢሆንም የዛኑ ያህል አሁን ላይ በግልጽ እየታየ እንዳለው በእስራኤል የባህር ደህንነትና የንግድ እንቅስቃሴ ላይ ተጽዕኖ ሲያርፍ ለመከላከል የሚያስችል የቅርብ አጋር የሌለበት ነው። በተለይም በባህሩ የኢራን ተጽዕኖና የኢራን የጦር መሳሪያዎች በስፋት ከመኖራቸው አኳያ ለእስራኤል ራስ ምታት መሆኑ የሚጠበቅ ነው። በዚህም ሆነ በሌሎች ምክንያቶች እስራኤል በታሪክ በአፍሪካ ቀንድ ካሉ አንዳንድ መንግስታት ጋር በወታደራዊና ደህንነት መስኮች ልዩ ልዩ የትብብር ማዕቀፎችን ስትፈጥር ቆይታለች። ላብነትም ኤርትራ እስራኤል በቀይ ባህር የደህላክ ደሴት የባህር ኃይል ጦር ሰፈር እንድትመሰርት ከዚህ ቀደም ፈቅዳ እንደነበር ይታወሳል። ዳሩ ግን ኤርትራ ከወቅቶች በኋላ ከኢራን ጋር ቆይቶም ከሳውዲ አረቢያና ከተባበሩት አረብ ኤምሬቶች ጋር
ተመሳሳይ ግንኙነቶች መፍጠር መጀመሯ ከእስራኤል ጋር ያላት ግንኙነት እንዲሻክር አድርጎታል። ከቅርብ ዓመታት ወዲህ ደግሞ እስራኤል በአፍሪካ ቀንድ ላይ ያላትን ፍላጎት አድሳለች። ይህም በአካባቢው እያደገ በመጣው ኢኮኖሚያዊና ፖለቲካዊ ዋጋ ተገፋፍታል ሊሆን እንደሚችል አይጠረጠርም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በአውሮፓውያን አቆጣጠር በ2016 በአፍሪካ ቀንድ ያሉትን ጨምሮ በተለያዩ የአፍሪካ ሀገራት ያደረጓቸው ጉብኝቶች ይህንን አዲስ ትኩረት ያጎላና በኢኮኖሚ በፖለቲካዊና በጸጥታ መስኮች ትብብርን ለመፍጠር ያለመ እንደሆነ ተደጋግሞ ተገልጿል። በእርግጥ የእስራኤል በዚህ ቀጣና መገኘት ከተባበሩት አረብ ኤምሬትስና ሳውዲ አረቢያ ጋር ልዩ ልዩ የትብብር መልኮችን ለመፍጠር ታስቦ እንደሆነ ቢነገርም በዋናነት ኢራንን ለመቃወም ብሎም ከ2017 እስከ 2021 እንደ አውሮፓውያን በነበረው የባህረ ሰላጤው ቀውስ ወቅት በአፍሪካ ቀንድ ቱርክና ኳታር እያሳደጉ ያሉትን ተጽዕኖ ለመከላከል ያለመ ነው። ያም ሆኖ ባሳለፍነው የአውሮፓውያኑ 2023 ጋዛ ላይ እስራኤል የከፈተችው ጦርነት የቀጠናው ውጥረት እንዲጨምር ሌላ ሰበብ መሆኑን ተከትሎ ኢራንና በቀጠናው ሀገራት ያሉት የእጅ አዙር ክንዶቿ የፍልስጤማውያን አጋር ነን በሚል ሰበብ በአካባቢው ተጽዕኖ ለማሳረፍና በያዙት ሰፊ ስትራቴጂያዊ ስፍራም ጡንቻቸውን በእስራኤል ላይ ለማሳየት እድሉን ተጠቅሞበታል። ባሳለፍነው ወር ደግሞ የየመን የሀውቲ ታጣቂዎች ዜግነታቸውና ባለቤትነታቸው ሳይገድባቸው ወደ እስራኤል የሚሄዱ ማናቸውንም መርከቦች ኢላማ እንደሚያደርጉ ማስጠንቀቂያ ሰጥተዋል። ይህን ተከትሎ ወደ እስራኤል ወደቦች ይጓዙ የነበሩ በርካታ መርከቦች ላይ ኢላማ ያደረጉ ጥቃቶችን ፈጽመዋል። በዚህም ሳቢያ ዋና ዋና የመርከብ ኩባንያዎች መርከቦቻቸውን ወደ ሌላ አቅጣጫ እንዲያዞሩ እስከ ማስገደድ ደርሰዋል። እንዲህ ያለው በተግባር የተደገፈ የሀውቲዎች ቁጣ ዋና ዋና የመርከብ ኩባንያዎችን ከስዊስ ካናልና ከባብ ኤል ማንደብ እንዲርቁ አድርጓል። ይልቁንም መርከቦቻቸው አውሮፓና እስያ ለመድረስ በኬፕ ኦፍ ጉድ ሆፕ ዙሪያ ረዥም መንገድ እንዲጓዙ እያደረገ ነው። ይህ የጉዞ አቅጣጫ ጊዜንና ወጪን ከመጨመሩ በላይ በሁለቱም የመርከብ ኢንዱስትሪዎችና በእነዚህ የንግድ መስመሮች ላይ ጥገኛ የሆኑትን ሀገራት ኢኮኖሚ በእጅጉ ይነካል። መርከቦቹ ኢላማ መደረጋቸው እስከቀጠለ ድረስ በዓለም አቀፍ ንግድ ላይ ያለው የመስተጓጎል ስጋት አሳሳቢነቱም ይጨምራል። እንደሚታወቀው እንደ አውሮፓውያን አቆጣጠር በታህሳስ 18 ቀን 2023 ዩናይትድ ስቴትስ መርከቦችን ለመጠበቅና በቀይ ባህር የሚካሄድ የመርከብ ነጻነት መርህን ለማስጠበቅ ኦፕሬሽን ፕሮስፐሪቲ ጋርዲያን መመስረቷን ማስታወቋ አይዘነጋም። ይሁን እንጂ ብዙ ሀገሮች የዚህ ዘመቻ ዓላማ የመርከብ ነጻነትን ከማስጠበቅ ይልቅ እስራኤልን ለመደገፍ ያለመ ሊሆን ይችላል ብለው ስለሰጉ የአሜሪካን ዘመቻ ለመቀላቀል ፈቃደኛ አልሆኑም። ሁለቱ ዋና ዋና የቀጠናው ሀገራት ማለትም ሳውዲ አረቢያና የተባበሩት አረብ ኤምሬትስም እንዲህ ያለውን የአሜሪካን ተነሳሽነት ለመቀበል ፍላጎት እንዳላቸው አላሳወቁም። እንደ ጣሊያንና ስፔን ያሉ ሀገራት ደግሞ በግልጽ ከታወጀው የባህር ኃይል ዘመቻ ራሳቸውን አግልለዋል። እንግዲህ እንዲህ ባለው የቀጠናው ተላውጦ ኢትዮጵያ በቀይ ባህር ትልቅ የባህር ኃይል አጋር ብትሆን እንደ ኤምሬትስ፣ እስራኤልና አሜሪካ ላሉ ሀገራት የሚኖራትን ተጽዕኖና ጠቀሜታ በከፍተኛ ደረጃ ሊያሳድግ እንደሚችል ይታመናል። በተለይም ደግሞ እስራኤል ይህንን የኢትዮጵያ አዲስ እውነታ በመጠቀም ኢራን በአካባቢው ለምታከናውነው እንቅስቃሴ ቴላቪቭ ተጽዕኖዋን ጨምራና ያላትን የጸጥታ ይዞታ ለማሳደግ ልትፈልገው ትችላለች የሚሉ ወገኖች ድምፅ ጎላ ብሎ መሰማት የጀመረውም ለዚህ ነው። ይሁን እንጂ ይህ እርምጃ የኢትዮጵያ ጎረቤቶች በሆኑት ኤርትራ፣ ጅቡቲና ሶማሊያ ዘንድ ጥያቄው ግዛትን በኃይል የመያዝ ተደርጎ ስለታሰበ የአካባቢውን ውጥረት ሊያባብስና ወደ ሰፊ ግጭቶች ሊያመራ ይችላል ባይሆነው ተሰልፈዋል። እነዚህ ጎረቤት ሀገራት ከእስራኤል አንጻር ከታዩ ደግሞ ለቱርክና ኳታር ጥሩ አመለካከት ያላቸው ሆነው ስለሚገኙ የኢትዮጵያ የባህሩ አካል የመሆን ጥያቄ ተጨማሪ የድጋፍ ምክንያት እንዲኖረው በር ይከፍታል። በተጨማሪም ኢትዮጵያ የቀይ ባህር አካል ሆና መቀላቀሏ የግብፅን ብሔራዊ ደህንነት ጉዳይና ከፍ ብለን ከጠቀስነው የአረብ ኤምሬትስና የእስራኤል የስዊስ ካናል ጥገኛ ለመሆን ፍላጎት ጋር ሲጃመል በቀጠናው የምታገኘውን ጥቅም ሄዶ ሄዶ ሊጎዳው እንደሚችል ይገመታል። ይህ ደግሞ ካይሮ ከቱርክና ከኳታር ጋር በሶማሊያ እየደደር የመጣውን ጸረ ኢትዮጵያ አቋም ለማፋፋምና ጦርነት ከተፈጠረም ከሞቃዲሾ ጋር ቆማ ለመመከት በቅርብ እንድትሰለፍ ሊያደርጋት ይችላል። ኢትዮጵያ እነኚህን የተቃረኑና ውስብስብ ፍላጎቶች በወጉ የበለጠ አስተላለፍ ይዛ የቀይ ባህር አንድ ኃይል ሆና ለመውጣት ፈጣንና ጠንካራ ሚና መጫወት የሚያስፈልጋትም ለዚህ ነው። ሰላም ለዓለማችን።